የከፋኝ ዕለት ኪሴ ውስጥ ሳንቲም ያልነበረ ዕለት አላዋቂነቴ የመሰከረብኝ ዕለት ልብሴ ድሃ እንደሆንኩ ያቃጠረብኝ ዕለት የተንሻፈፈ ጫማ የተጫማሁ ዕለት አብሮኝ ነበር። የተመረኩ ዕለት ሳንቲሜ ከኪሴ ተርፎ ባንኬ ላይ የሞላበት ወቅት አለቃ የሆንኩ ዕለት በእይታዬ በእውቀቴ የተጨበጨበልኝ ቀን አብሮኝ ነበር። እወደዋለሁ ስል ፍቅሬ የሚዳሰስ ነው። አንድ ቀን ወደ ዓለም ፊቴን ባዞር ዓለም እርቃኗን አገኘዋት። በድንጋጤ ቀና ጎንበስ እያልኩ አይቻታለሁ። የዓለም ገላዋ ውብ ነው። ገላዋ ላይ ያላየሁት ያልቃኘሁት ነገር የለም። ከራስ ፀጉሯ እስከ እግር ጥፍሯ ከላይ ወደ ታች ሽቅብ ቁልቁል ሾፍኩት። አሾፈችብኝ። የገረመኝ እሷ አልደነገጠችም። ነውሯን ለመሸፈን ጥረት አላደረገችም። በእግር በፈረስ ያንን ቀን አመለጥኩት። አንድ ቀን ዓለም ጌታዬን በረሳሁትና በተኳረፍን ቀን ስስ ሰውነት የሚያሳይ ልብስ ለብሳ በፊቴ ትንጎራድዳለች። ያላትን ለመስጠት ስትል ለመንከባከብ ትሞክራለች። ሰውነቷ እቀፉኝ፣ ጉያዋ ሸጉጡኝ ሸጉጡኝ ይላል። ከዕለታት አንድ ቀን ብቻዬን ኦና ቤት ውስጥ ሆኜ ነፍሴን በሚያጠቃ ሽምቅ ውጊያ ውስጥ ሆኜ ዓለም ረዳት መስላ ስንቅ አቀረበችልኝ። መኝታ ቤቴን አንኳኩታ ወደ ውስጠኛው ክፍሌ ገባች። ስትገባ ራቁቷን የሆነች ያህል ያስመሰላትን ልብስ ለብሳለች። ዝም ብዬ ሳያት ዝም ብላ በመውደድ ፊት ቀረበችኝ። አልጋይ ላይ ሳብኳት። እንዳበደ እንደተነፋፈቀ ሆነን አደርን፣ ከረምን። የከረምነው ለደቂቃዎች ብቻ ነው። አለቀ። ደነገጥኩ። ህልም ውሸት እንዲሆን ፈለግኩ። ያ የእኔ የብቻዬ ጌታዬ ላይ ገለመጥኩበት። በተዋረደችው ዓለም ቀየርኩት። ለእኔ ራሱን አሳልፎ በሰጠው ላይ ክህደትን ፈጸምኩ። በረደኝ። ማምለጫ ጥግ አጣሁ። ቁሽሽ እንዳልኩ ገባኝ። ዓለምም ከገመተችው በላይ ውድቀቴ ስታየው ጠፋች። የኃጢአተኝነት ስሜት ተሰምቷት ሳይሆን አሸነፍኩት፣ አዋረድኩት፣ የራሱ ጉዳይ በሚል ሽሽት ከህይወቴ ወጣች። ማምለጫ ጥግ አጣሁ። ዓለም አዋርዳኝና አሸንፋኝ ጥላኝ ጠፋች። ብቻዬን በዚያ ኦና ቤት ውስጥ በውርደት ተደፋሁ። ራሴን ተጠየፍኩ። የድኳኩን የድብርቴንና የትካዜ ምንጭ ጌታዬ ግን አየሁ። ከዳሁት ብዬ ፊቴን በሀፍረት ስሸፍን ግን የጠበቀኝ ፍርድ ሳይሆን ያልተገደበ ጸጋ ነበር። ቀና ስል አላንኳሰሰኝም። በስስት አይን ነበር ያየኝ። ያንን በዓለም ገላ የቆሸሸውን ስጋና ነፍሴን በምህረት እጆቹ አቀፈው። ልጄ ሆይ ተነሳ የሚል ድምፅ ሹክ አለኝ። የምቆምበትን አቅም ሰጠኝ። ያደፈውን ታሪኬን በይቅርታ አጥቦ ከውርደት አነሳኝ። ዛሬም በምህረቱ እቅፍ ውስጥ ነኝ። ኢየሱስ በእኔ ድካም ውስጥ የሚገለጥ ጉልበት፣ በቆሸሸ ማንነቴ ውስጥ የሚታይ ንጽህና፣ በስህተቴ ውስጥ ያለ እውነት ኢየሱስ ነው። ኢየሱስ ይወዳችኋል።